زي ما كل كلل مسارات በጣም ይጣቀማል አንደኛ ይሄ ውስጣዊ የነበረው ነበር ችግር የሚቀርፍና ሰላማዊ ነገር የሚፈጠር ነገር ይሆናል ጥሩ ውይይት እየተደረገ ነው ያለው ዋናው ነገር ትላንት በውስጣችን የነበረው ማጥፎ አሰራር በውስጣችን የነበረው ማጥፎ አካሄድ ያጠፍቶ አንድነት እጅ ለእጅ ታይዞ ማዕከላዊ ኢትዮጵያን ትልቅ ለማድረግ በልማት ለማሳደግ በጥበብ ለማሳደግ እንዲ ደረግ ነው ያልተ ነገር እኔ በበኩሌ ተቀብየዋለሁ ሁላችንም ይሄን ነገር አስብን መጓዝ አለብን ይሄ የሚመሰረተው ክልል ማለት ነው የህዝቦቹ ጥያቄ የሚመልስ ህግን የሚያስከብር ይሄ አንዱ የበታች አንዱ ኢንጀራል አንዱ ደግሞ የበላይ ሳይሆን የሁሉም ህዝቦች ጥያቄ የሚያሟላ ሆኖ እንዲቀጥል ምኞቴ ነው የተረዳሁትን የህዝብ መተሳሰር አሁን አቅራቢያ ካሉት ህዝቦች ጋር ያለው ቁርኝት ምን ያህል ስር የሰደደ ምን ያህል የጠለቀ ምን ያህል የተገናኘ የተሳሰረ እንደሆነ በተጨባጭ ሰምቻለሁ አይቻለሁ በጣም ደስ ብሎኛል በቀጣይ ሊኖር በህዝቦች መካከል ሊኖር የሚገባው አንድነት አብሮነት ይበልጥ የሚያጠናክር ልማትን ደግሞ የልማት ፍላጎት የመልማት ፍላጎት ነውና በህዝብ ውስጥ ያለው ልማትን መልካም አስተዳደርን ወደ ህዝብ የቀረባ እንዲሆን ለማድረግ በሚሰራው ስራ ውስጥ ይሄ እንግዲህ ያው ያደረጃጃት ስራ መስራቱ ግን ሲሰራ ሰብሰብ ብሎ በቅርብ ርቀት በኩታክ ገጠም አካባቢ ያሉት ዞኖች አካባቢዎች እና ህዝቦች አንድ ላይ ሰብሰብ ብሎ ቢደራጁ ትልቅ የልማት አቅም ይሆናሉ ትልቅ በህዝቦች መካከልም ያለውን ትስስርና አብሮነት አንድነት ያጠናክራል እኔ አልኩት የሚለው ነገር ቀርቶ በኩል ባንድነት የምናድግበትን ወደፊት ልጆቻችን ተረካቢ የሚሆኑበትን አቅጣጫ ወደ ሰላሙ እግዚአብሔር መጠይቅ ይገባናል ሁላችን በቤተክርስቲያንም ያለን መስጊድም ያለን በሌላውም እምነት ያለን ሰዎች ሁሉ ለአንድነትና ለሰላም እግዚአብሔር አምላክን በጸሎት መጠይቅ ይገባናል ሁሉም ሰው ያገር ሰላም ነው የሚመኘው የሰላሙ ጉዳይ ቅድሚያ ለምንሰጠው እንደ ሃይማኖትም እንደ ባህላዊ ሽማግሌ ማለት ነው እና በተረፈው ማለት ነው ይሄ አሁን የሚመሰረተው ለሰላም ነው የሰላሙ ጉዳይ በምንድን ነው መገኘት የሚችለው በአንድነት ነው በመሰባሰብ ነው በመደራጀት ነው ፍትህም እንዲገኝ የሚችለው በመፈቃቀር ነው በመተሳሰብ ነው ለሰላም መሰረት የሚጥል ባህል ልማድ ወግ ያለበት ማህበረሰብ ስለሆነ ለሰላሙ የበለጠ መሰረት ይጥላል ከመንግስት ጎን በመቆም ከመሪዎች ጎን በመቆም ለሀገር ግንባታ አሳሰው ማድረግ